11 አመት ሙሉ ነው ከተፋታው። እንግዲህ እንዴት ነው አግብታለች አላገባችም ብሎ ሰው ያስብም? እንግዲህ ያሳያችሁ ይሄ 1 አመት ጻፈ። እኔ ደግሞ በጣም ነው ሰርግ ሞልቶ እኮ አንድ ሳን ለልት እንበላለን ችግር የለም። አዎ ከዛ እንላለን ዘይድ ማርያምን ኡፕስ እንበል ኡፕስ እንበል ኡፕስ እንበል ማርያምን በስማ ማማም ሰበረች ቅዱስም ሰበረ እኔ ያሰበርኩኝ። እናታችን ዛሬ የጠራውበት ሰርግ ላይ አንድ መጥሪያ ነው የመጣውና ያኔ ነበር የመጣው እኛ ጎረቤቴ ያስሊዳልኩኝ አብሮ አደገኝ ጎረቤቴ ነው። 11 አመት ሙሉ ነው ከተፋታው። እንግዲህ እንዴት ነው አግብታለች አላገባችም ብሎ ሰው ያስብም? እንዴት ነው እኔ ብቻዬን የጠራኝ ብዬ ማማ ነኝ ከከለከለኝ ትመለሻለች ካልከለከለኝ ግን አብረሽን ትገቢያለሽ ብዬ ነው። አሁን መጥሪያው ላይ ስናየው ምን ይላል መሰላችሁ? መጥሪያው ላይ እያየሁ ነው ለህፃናት ቦታ የለንም ቢለው የለም ወይ ስላት ለህፃናት ቦታ የለኝም የሚል ስለሌለ ህፃናት ይዤ እየሄድኩ ነው። እንግዲህ ያሳያችሁ ይሄ 1 አመት ህፃን እና ይኸውላችሁ ከምር የአንድ መጥሪያ ነው የመጣሁት እና ይሄ ነው ለት ንቆርጣትና ሊያስገቡናል ሊያስገባሉ። እኔ ደግሞ በጣም ነው ሰርግ የምወደው በእውነት እና ከኒዘን እየሄድን ነው። እኔ ሰርግ እኔ ሌላ ግብዣ ነው አልወድም። ሁሌ እኔ ትትለኝ አልሄድም። ክርስትና ድግስ ነው አትሄድም? ሰርግ በጣም ነው የምትወደው። ለምን እንደምትወጂ ግን ማ እኔ አላውቅም። ተምርሽ ነው በጣም ነው የምወደው። ሰርግ ብዙ ጊዜ በቁጥር ነው የሚደገሰው እኮ። አንድ ሳህን ለሁለት እንበላለን ችግር የለም። አንድ ሳህን ለሁለት ምን በለው ወደ ሰርግ እየሄድን ነው ወይ ባስማ ሊሞስ እነሱ ናቸው እንዴ? ሳይሆን አይቀርም። ሰላም ያቸው በዚሁ እንግባና ለዳሁት ሊሞዚኑን ለማየት ማለት ነው። ሉክ አት ዲስ ሊሞዚን አንድ ሰው መግቢያ ብቻ የሚል ወረቀት ነው ያዝነው። እዚህ ጋር ምን እናሳያቸዋለን? ከየሚለው ታዲያ ምን ለማለት ፈልገው? ከራሳችሁ ከባለቤቱ ጋር ባለቤት የለም ከልጆት ጋር ይቻላል። ከዛ እዚህ ጋር ምን ይላል? የአንድ ሰው መግቢያ ይላል። አዎ ከዛ እንላለን ዘይድ ነው እንዴ? ትክክል ነው አንድ ነው አለ ነው። ሲሪየስሊ ሁለታችንም ካርዱሳን ይዘን እንሂድ። ኦፕስ እንበል ኦፕስ እንበል እውነት ማርያምን። አረ ኦፕስ አወጣ ማርያምን ኡፕስ እንበል ኡፕስ እንበል ኡፕስ እንበል ማርያምን።
ከሰርግ እየተመለስን ነው። ካርድ ምን ነው ቀደም በካርድ እንገባለን አንገባም ብለን ነበር። ገብተን ቅዱስንም ጠርተን ገብተን ቆንጆ ጊዜ ያሳልፈን እየወጣን ጨልሞ እየወጣን ነው። ድንኳን ሰበረ ነው። ቅዱስ ድንኳን ሰበረ። እግዚአብሔር ቅዱስ ድንኳን ሰብሯል። አንቺም ሰብረሻል እኮ ነው። ሰርግ ደስ ይላል። ሰዎችም እየጨፈራ ነው። በእናትሽ እኔ ሰርግ ወዳለሁ። በእውነት በጣም ነው የሚያምሩ። ስካይላይት ግን አይደል?